إذاك أبي وأمي يا رسول الله. إذاك أبي وأمي يا رسول الله. إذاك روحي ودمي يا حبيب الله. فداك أبي وأمي يا رسول الله. فداك روحي ودمي يا حبيب الله. فداك أبي የምድር ፀሐይ የዓለም ብርሃን ያረማን ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርት ከቶ አልተፈጠረም አንቶን የሚበልጥ። ጭንቀታቸው ለእኔ ለአኼራው ቤቴ እኔ ነፍስን ስሻሳቸው ምቴ ዛሬ ክብሮ ብጉርብ ሲያንስ ነው ማልከስ ሰዋ ስላንቱ ፊዳቱን ነፍሴ። ፊዳከ አቢይ ወኡሚ ያ ረሱለላህ። ፊዳከ ካከል ኑሯችን ላኢላሃ ኢላላህ መሆን አለበት። እንደ ሎተሪ በድንገት አይደለም የሚመጣው። ዛሬ በዱንያ ላይ በህይወቱ ላኢላሃ ኢላላህን ከኖረ ባንደበቱ ላኢላሃ ኢላላህን ከዘከረ ሊሞት ሲል ደሞ አላህ ያገራለታል ማለት ነው። ዛሬ ካልኖረውና እንደ ዚክር ካልተጫወተው ግን ሊሞት አካባቢ እንደ ድንገት ሊመጣለት አይችልም ማለት ነው። ስለዚህም ላኢላሃ ኢላላህ ጀነት ለመግባት ብቸኛ ሰበብ ነው። ስድስተኛ ሌላው የላኢላሃ ኢላላህን ደረጃ ከፍ የሚያደርገው ምንድነው? ለአንድ ሙእሚን በሚዛኑ ላይ በኸይር ስራ ሚዛኑ ላይ እንደ ላኢላሃ ኢላላህ ሚዛኑን ከፍ የሚያደርግለት ምንም ነገር ስለሌለ ነው። ከላኢላሃ ኢላላህ የሚበልጥ ሚዛንን የሚደፋ ምንም መልካም ስራ የለም። ለዚህ ነው አስፈላጊ የሚሆነው ነው። ይህን በተመለከተ ሁለት ሐዲሶችን መጥቀስ ይቻላል። አቢ ሰዒድን አልኹድሪ ረዲየላሁ አንሁ ባስተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ቃለ ሙሳ كليم الله موسى عليه السلام انديها له يا ربي علمني شيئا اذكرك به وادعوك به جيتاي هوي ولما انتن ما ودسبت انتنو يمماصنبت يونه عندن ذكر اسوقني بمالت اللهن تماصنه لذاوم نبي كنبيين بلاي رسول كرسولن بلاي كامستو اولو العزم يقرط بالتبيتوچ يهونو عندو ملكتنيا مالتنو يزانيم جيتاچن الله منالو يا موسى قل لا اله الا الله لا اله الا الله بلا تناجر له. قال ثم على موسى عليه السلام يا ربي كل عبادك يقول هذا يهنن ما باروچه بتقلالا يلوت ايدلم ويال يهنن باروچه كله يلوتال. قال كذم له جيتاچن الله قل لا اله الا الله اهنم لا اله الا الله بلا له. يزاني من على موسى عليه السلام يا ربي لا اله الا انت ካንተ በስተቀር ማ በእውነት የሚመለክ አምላክ የለም። ይሄው ላኢላሃ ኢላላህ ብያለሁ። ነገር ግን ኢነማ ኡሪዱ ሸይአን ተኹሰኒ ቢህ እኔ የምፈልገው ከሌሎቹ ለየት አድርገህ ለብቻዬ አንተን የምዘክርበትን ዚክር እንድታሳውቀኝ ነው አለው። የዛኔም ጌታችን አላህ ምን አለው? ያ ሙሳ አንተ ሙሳ ሆይ ለው አነ ሰማዋት ሰብዕ ሰባት ሰማያት ወአሚረሁን በውስጣቸው ካሉ ነዋሪዎቻቸው ጋራ والارضين السبعه عندهم سبعه مدر في كفه باند ميزان كنف لا يقمطوا سبعه سماي سبعه مدر كننواريوچاچو ولا اله الا الله في كفه لا اله الا الله دمو بليلا ميزان كنف لا يقمط مالت بهن لا اله الا الله لا اله الا الله ميزان انت دفا نبر ሚዛንን ትገለብጥባቸው ነበር በእነሱ በማለት ከሰባት ሰማይ ከሰባት ምድርና በውስጣቸው ከያዙት ሁሉ በላይ
አላህ ዘንድ ዋጋ ያለው ዚክር መሆኑን ለሙሳ አለይሂ ሰላም ነው ያስተማረው ለኛስ። ሌላኛው ደግሞ የሚገርም አንድ ሐዲስ አለ። አብዱላህ ኢብኑ አምር ኢብኑ አልዓስ ረዲየላሁ ዐንሁማ ባስተላለፈው ሐዲስ قال رسول الله صلى الله عليه وسلم يا الله ملكتنا من يلالو ان الله سيخلص رجلا من امتي على رؤوس الخلائق يوم القيامه نجيتن سايوكن بفردو كن لاي الله كني امتوچ مكاكل اندون سو نطلو ياوطاوال كذا بوالا يهن سو ياوطاونا فينشر عليه 99 سجلا 99 يسرا مزغبوچ يتزغبوبتن مصحف ያወጣለታል 99ኙ መዝገብ ወንጀል ብቻ የተጻፈበት ማለት ነው ኃጢያት ላይ የተዘፈቀበት ማለት ነው ኩሉ ሲጅል ምثل مد البصر እያንዳንዱ የሥራ መዝገቡ አይኑ ማየት እስከሚችለው ድረስ የተዘረጋ መጽሐፍ ነው አንዱ መጽሐፍ ብቻ ማለት ነው 99ኙ እንግዲህ ምን ሊሆን ነው ይሄ ሁሉ ወንጀሉ የተመዘገበበትን በዚህ ባሪያው ላይ ያወጣውና ثم يقول ፍጹም ፍታዊ የሆነው ጌታችን አምላካችን አላህ ምን ይለዋል أتنكر من هذا شيئا يمتقاومه الله كذي وسط ايه يعني ونجل አይደለም ብለ እምታስተባብለው الله اظلمك كتبتي كبران صحافيዎቼ መላእክቶቹ ባንተ ላይ ይሄን ወንጀል በሚጽፉ ሰዓት በድለውሃል ያልሰራሃውን ወንጀል እንደሰራህ አድርገው ጨምረውብሃል ምን እምትቃወመው الله ሲለው فيقول لا يا رب ምንም እምቃወመውም የለኝም እነሱም አልበደሉኝም የራሴ ወንጀል ነው ይላል فيقول افلك عذر እንግዲያውስ ምክንያት አለ ለምን ይሄን ወንጀል እንደሰራህ የምታቀርብበት ምክንያት አለ ወይ ሲለው فيقول لا يا رب ምንም ምክንያት የለኝም በቃ ጠፍቻለሁ ይላል የዛኔ ጌታችን አላህ ምን ይለዋል فيقول بلا አይደለም ይላል ان لك عندنا حسنه عند حسنه ደግሞ አለህኛ ዘንድ فانه لا ظلم عليك اليوم ዛሬ ባንተ ላይ ምንም ዙልም የለምና ልክ የሥራ መዝገበ ወንጀልህን እንደሰጠነህ አንዷንም ሐሰናት ተሰጣለህ ይላል فيقول احضر وزنك نابل ميزانه انت ملكت قرب بلنا وطيتهن يلوال فيقول يا ربي ما هذه البطاقه مع هذه السجلات اتشي بتاش ورقات كنزي 99 ونجل مزغبوت شي غارا من ميزان تدفالچ بيي نو قرب يممملكتو يلا تصفى قرطوال طفچالو بميلبت غزي معناتنو فقال انك لا تظلم زاري انت تتبدلم تبلحد سلازيهم نا قربه تملكت وطيتهن بتش تقبل يلوال ከዛ በኋላ فتوضع سجلات في كفه 99 ኃጢያት የተዘገበበት መዝገቡ በአንድ ሚዛን ክንፍ ላይ ይቀመጣል والبطاقه في كفه ያቺ ብጣሽ ወረቀት ሐሰና የተባለችው በሌላ ሚዛን ላይ ትቀመጣለች እሷም ማን ነበረች فيها اشهد ان لا اله الا الله واشهد ان محمدا عبده ورسوله لا اله الا الله محمد رسول الله يميلون كلب امنو يمسكرባት ነበረች ስትቀመጥ እሷ ፈጣሸት ሲጅላት 99 የሃጢያት መዝገቡ እንዳለ ወደ ላይ ከፍ ይላል ይገለበጣል ወሰቁለቲል ቢጣቃ شهادتين ያለበት ቢጣቃ ወደ ታች ተሆነና ሚዛን ተደፋለታለች فلا يثقل مع اسم الله شيء ከጌታችን አላህ መለኮታዊ ስም ጋራ ሚዛን የሚደፋ ምንም ነገር የለም አለ አላህ ይወፍቀን ስለዚህም ላ ኢላሃ ኢላላህ ትልቅ ደረጃ አለው ሰባተኛና የመጨረሻ ሌላው ላ ኢላሃ ኢላላህ ስለሱ ማወቅና መማር የሚገባን ለምንድን ነው ከተባለ ሰዎች ኃጢያታቸው በስቶ አላህ በዚህ ዱንያ ላይ ተውበት ሳይደርጉ ሙተውበት ወይ በቅጣት ሳይካካሳቸው ወይም በቀብር ቅጣት ሳይጠራቸው አኺራም ላይ ባለው ንዳድ ቃጠሎ ወንጀላቸው የማይጠራ ሆኖ ወይ በረሱል ሰለላሁ ዐለይሂ ወሰለም ሸፋዓ እንኳን ለመታረቅ ወንጀላቸው የከፋ ሆኖ ጀሃነም እሳት እንኳን ቢከታቸው መጨረሻ ላይ በላ ኢላሃ ኢላላህ ሰበብ የሚወጡ በመሆናቸው ወንጀላቸው በስቶና ተከምሮ እሳት እንኳን ቢከታቸው ሙስሊም እስከሆኑ ድረስ የላ ኢላሃ ኢላላህ አማኝ እስከሆኑ ድረስ እሳት ላይ አይዘወትሩም ላ ኢላሃ ኢላላህ ብቻ በማለታቸው በዚህ እምነታቸው ከእሳት ይወጣሉ ማለት ነው ትልቁ መዳኛችን እሱ ነው ማለት ነው ይሄን በተመለከተ ብዙ ሐዲሶች ተነግረዋል ከነዚህ መካከል አነስ ኢብኑ ማሊክ ረዲየላሁ ዐንሁ ባስተላለፈው ሐዲስ ቡኻሪና ሙስሊም የዘገቡት ላይ ያአላህ መልእክተኛ ማን ይላሉ يخرج من النار من قال لا اله الا الله وفي قلبه وزن شعيرة من خير لا اله الا الله ሲል የነበረ ሰው በዱንያ ላይ በልቡ ላይ የ ገብ ስፍሬ የምታክል መልካም ስራ እንኳን ቢሆን ከእሳት ይወጣል አሉ። አይዘወትርም ዘላለም በጀሃነም እሳት ውስጥ።
ويخرج من النار من قال لا إله إلا الله وفي قلبه وزن برة من خير يا غبس سندي يمتاكلون انكوان مالتنو سندي نمياكل انكوان ملكام سرا يالو سو لا إله إلا الله قال كأساتي وتعالى سلزهم لا إله إلا الله بالبيتون كأساتي اترفوال النزي هنا يناتشو سباتو مساليوش من دناتشو لا إله إلا الله درجاو كفتن يامهونون ميقلتوناتشو بطلق أنه كذا اسمع من ودهول التنياو نتب أن نملسنا إذن فما معنى لا إله إلا الله انقل يوص لا إله إلا الله مالت من مالتنا باند بتاچن سنمسكر معناون چمر ماوك اللبن ترقواميون للنساسات هاي قبام ممكن ياتم شهادانو بلنوال شهادا مالت دمو مسكر النت مالتنا عند سو مي مسكرو سلاوكو نقرن عند سو مي مسكرو سلايو نقرن سلسمو نقرنو قالوا هنا مسكر النتو تكبينت لا ينورونو انيام لا إله إلا الله مسكاريوشنن قال يمن مسكرون اونتانت بلباتشنا منن باند بتاچن سنقلس معناون ماوك مچال اللبن سلزهم لا إله إلا الله مالت من مالتنا لا إله إلا الله مالت لا معبود بحق إلا الله مالتنا كالله بستكر بأونت يمن ملك ليلة أملاك يلم مالتنا عند سو لا إله إلا الله بلو كما سكر هلتك الكدان قبا مالتنا باتشو بهيوت زمنو النزين هلت نقر لفتس ماتشو عند نيو بهيوت زمنو الله اللي قزا اللهن لي املك قال كيدان مغباتو سيون ሁለተኛ ደግሞ ከአላህ ውጪ ያሉ አምልኮቶች በጠቅላላ ለማንም ይቀርብ ለማን የጣዖት አምልኮ መሆናቸውን አምኖ ጣዖታትን ከማምለክ ራሱን ሊያገልና ሊያርቅ ማለት ነው ሁለት ቃል ኪዳን ነው እኛ የተጋባ ነው ከጌታችን ጋራ አላህን በብቸኝነት ማምለክ አንደኛው ነው ከሱ ውጪ ያለ አምልኮ በጠቅላላ ደግሞ ጣዖት መሆኑን በማወቅ በጣዖታት አምልኮ መካድም ጭምር ያስፈልገናል ሁለቱን ካላሟላን ሙስሊም ልንባል አንችልም ነው ሁለቱን የሚክዱ ሙልሂድ ይባላሉ አላህን ማያመልኩም ከአላህ ውጪ ያለ ፍጡርንም ማይገዙ እምነት አልባዎች ናቸው ሙልሂዶች ናቸው አላህንም የሚያመልኩ ከአላህ ጋራም ፍጡራንን የሚገዙ ካሉ እነዚህ ደግሞ ሙሽሪክ ይባላሉ በአላህ አምልኮ ላይ ፍጡርን ምን ስላደረጉ ስላጋሩ ሙስሊም ከነዚህ ሁለቱ ግሩፖች በመገለል ማንነቱን በምን ይለያል ሲባል አላህም በብቸኝነት ይገዛል ከአላህ ውጪ ያለ አምልኮ በጠቅላላ ለመላእክትም ይቅረብ ለነቢያትም ይቅረብ ለሷሊሆችም ለሙታንም ለጂኒዎችም ይቅረብ የሐሰት አምልኮ ነው ብሎ ራሱን ያርቃል ከእንዲህ አይነት አምልኮ ይክዳል ማለት ነው የዛኔ ትክክለኛ ሙስሊም ይሆናል ምክንያቱም ቃሉ ላይ ስንመጣ ላኢላሀ ኢላላህ የሚለው ሁለት ሩክንን ይዟል ማለት ነው ነፍይና ኢስባትን لا اله سنل ايتقاومنا نو اياغللنا نو الا الله سنل دمو اياصدقن نو اياراغاغتن نو اياندندون قال اناوطاو غنا سنجمر لا بلن يجمر نو نفي نو يلم يالن نو مندنو يليلو سنل اله اله مالت اي المعبود مالت يمملك يمجزوت اكل يلم بلنال سلازي بميملك نغر كله من مهوناچنن ياسايال መካዳችንን ማስተባበላችንን ያሳያል ነገር ግን በሁሉም ማልካድንምና ኢላላህ አለን ከአላህ በስተቀር አለን ስለዚህ ለአላህ አምልኮን አጸደቅን አረጋግጠን መጀመሪያ ላይ ግን ከሚመለኩ ነገሮች ሁሉ ራሳችንን አግልለናል የሚመለክ አምልኮ የሚገባው የለም ብለናል አንድ ላይ ማዕናው ምን ይሆናል ላኢላሃ ኢላላህ አይላ ማዕቡደ ቢሐቅን ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም ነው بحق ምክንያቱም ቁርአን ላይ እንደተናገረው ذلك بان الله هو الحق الا الله በእውነት የሚመለክ ጌታ በመሆኑ ነው وان ما يدعون من دونه هو الباطل ከሱጭ የሚመለኩ የሚጠሩ አካላቶች በጠቅላላ ከንቱና ሐሰት በመሆናቸው ነው ነው الله بتشانو بأونت من ملكو سلزهم عند مسلم لا إله إلا الله بلو مسكر سبال من مالت اندهونا ما وقع اللبت كالله بستكر بأونت من ملك عملاك على منورون بل بي آمنيه بملاسي مسكر يالو بهوت زمني اللهن بتشانو ما ملكو كالله جيب من ملكونا قروش دمو يكاد كنين يالنو لا إله إلا الله مالت ترقمو كالله للا فتاري يلم مالتنو يميلوانو ትክክል ናቸው ከአላህ ሌላ ፈጣሪ የለም ሊኖርም አይችልም
ይሄ ምንም ያከራክረን አይደለም። ነገር ግን ዋና የተፈለገው ጌታችን አላህ እርሱ ፈጣሪ መሆኑን ማመን፣ ከሱ ሌላ ፈጣሪ እንደሌለ ማረጋገጥ ብቻ ሳይሆን ስናመልከውና ስንገዛውም እሱም ብቻ ማምለክ አለብን ነው። የአላህን ፈጣሪነት እያጸደቅን የአላህን አንድነት እያመንን ዒባዳንም ለሱ እየሰጠን ተመልሰን ደሞ ከዒባዳ ክፍሎች የተወሰነውን ለመኽሉቅ አሳልፈን ምንሰጥ ከሆነ ሽርክ ላይ ወድቀናል ማለት ነው። ሽርክ ማለት ግዴታ በአላህ ጌትነት ላይ ሌላን ጌታ ማበጀትን ብቻ አይደለም፣ በዒባዳውማ በሐቁም ላይ ሌላን ምናመልከው አካል ካበጀን አጋርተንበታል ማለት ነው። ምክንያቱም ሽርክ ማለት ምን ማለት ነው? جعلوا شريكا لله تعالى فيما هو من خالص حقه የአላህ ግላዊ መብቱና ንብረቱ በሆነ ነገር ላይ ተጋሪን ማበጀት ማለት ነው። ዒባዳ የአላህ ግላዊ መብቱ ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ለሙአዝ ምንድነው ያሉት? በአንድ አህያ ላይ ከኋላ ተፈናጥጬ እየሄድኩ ያለ አተድሪ ማ ሐቁላሂ አለል ዒባድ፣ አላህ በባሮቹ ላይ ያለው መብት ምን እንደሆነ ታውቃለህን አሉኝ። ወማ ሐቁል ዒባዲ አለላህ፣ ባሮችስ አላህ ላይ ያላቸውን መብት ታውቃለህ ሲሉኝ ቁልቱ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው የበለጠ ያውቃሉ አልኩኝ። ከዛ ምን አሉ እሳቸው? ሐቁላሂ አለል ዒባድ፣ አላህ በባሮቹ ላይ ያለው መብት አንያዕቡዱ፣ ሊገዙት ነው አሉ። አንደኛ ሊያመልኩት ነው፣ ግን በዛው አልቀረም። ወላ ዩሽሪኩ ቢሂ ሸይአ፣ ሲያመልኩትና ሲገዙት ደግሞ በሱ አምልኮ ላይ ሌላን ላያጋሩበት ነው ነው። እዚህ መጥተው ለአላህ እየሰገዱ ሲወጡ ሄደው ለጠንቋ የሚሰግዱ ከሆነ ሰላትን ምን አደረጉ ማለት ነው? አጋሩ ማለት ነው። እዚህ ሆነው ያ ረቢ ጸሎቴን ስማኝ፣ የሚስቴን መሃንነት ፍታና ልጅን ስጠኝ ብለው የለመኑትን ጌታ ደጅ ወጥተው ደግሞ እዛ ጋር መቃብር ጋር ቆመው ልጅን ስጠኝ ብለው የሞተ አካል የሚለምኑ ከሆነ ዒባዳን እያካፈሉ ነው ማለት ነው። መስጊድ ሲመጡ አላህን፣ ሲወጡ ደግሞ መኽሉቅን። አላህ በሚለመንበትና በሚጠራበት ነገር ፍጡር ተጋሪ ሆኖ መግባት የለበትም ነው። ምክንያቱም ብቻውን ማድረግ የሚችል ጌታ ነው፣ ረዳታ ያስፈልገውም። ሲፈጥረንም ብቻውን ከፈጠረን ስናመልከውም ብቻውን እንድናመልከው ነው የሚፈልገው። ለዚህ ነው አነ አግነ ሹረካኢ አን ሽርክ ያለው፣ እኔ ከተጋሪዎችም በእኔ ላይ በማጋራትም ከሚቀርብልኝ ዒባዳ የጠራሁ ጌታ ነኝ ይላል። ስለዚህ መን አሚለ አመለን አሽረከ ፊህ መዕየ ገይሪ ተረክቱሁ ወሽርካ፣ አንድን ወደ እኔ የሚቃረብበትን ኸይር ሥራ ሰውየው ሲሰራ ከኔ ጋር ሌላን አጋርቶ ከሆነ የሰራው ሰውየውንም ያጋራውንም ስራ ተወዋለሁ። እስኪ የአካል የሚሰጥህ ከሆነ ጥቅምን ሂድ ከሱ ፈልግ ነው ምለው፣ እኔ የምፈልገው በኢኽላስ ብቻ ነው ይላል። ለእኔ ብቻ ተብሎ እንዲሰራልኝ ነው። ስታመልኩኝም እኔን ብቻ አምልኩ፣ አታጋሩብኝ። ወአዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን ተገዙ። ስትገዙት ደግሞ በእሱ አምልኮ ላይ አንዳችም ነገር እንዳታጋሩበት። ይሄንን ነው ጌታችን የሚፈልገው። ላኢላሃ ኢለላህ ማዕናው ይሄ ነው። ላ ማዕቡደ ቢሐቅን ኢለላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም። ስለዚህም ሁለት ሩክኖች አሉት፣ ማዕዘኖች፣ ነፍዩን ወኢትባት። ከአላህ ውጭ ያለ አምልኮ ሁሉ ሐሰት ነው ብሎ ማጽደቅ፣ ለነቢይም ቀረበ ለመልአክ፣ ለወልይም ቀረበ ለሞተ አካል፣ ለጂኒም ቀረበ ለግዑዝ ነገር፣ ከአላህ ውጭ እስከሆነ ድረስ ከአላህ ውጭ የሚመለክ ሁሉ ምን ይባላል? ጣዖት ነው ተብሎ የሚጠራው ማለት ነው። እውነተኛ አምልኮ ለጌታ አላህ ብቻ የሚቀርብ ነው። ላኢላሀ ኢለላህ እነዚህን ሁለት ሩክኖች እንደሚያቅፍ ምን ማስረጃ አለን ከተባለ ብዙ የቁርአን ማረጋገጫዎች አሉን። ከነዚህ መካከል አንዱ ሱረቱል በቀራ ቁጥር 256ኛው አያት ነው። ጌታችን አላህ በዚህ አያት ላይ ምን ይላል? ላኢክራሀ ፊዲን፣ በሃይማኖት ማስገደድ የለም ይላል። ሙስሊም ያልሆነ ሰው የእስልምናን ሃይማኖት ወዶና ፈልጎ እንጂ ያለ ምርጫው ተገዶ እንዲቀበል ማስገደድ አይቻልም። ምክንያቱም قد تبين الرشد من الغي، ቀጥተኛው መንገድ እውነት ከጠማማው ጎዳና በርግጥም ተለይቶ ግልጽ ሆኗል። ከፀሐይ በላይ የደመቀ ነው። ሰውን እስክናስገድደው ድረስ የተደበሰበሰ አይደለም ማለት ነው። እውነቱ ግልጽ ከሆነ በኋላ فمن يكفر بالطاغوت، በጣዖታት የሚክድና ወዩእሚን ቢላህ፣ በአንዱ ጌታ በአላህ የሚያምን ሰው ፈቀድ ስተምሰከ ቢልዑርወት ልውፍቃ፣ ጠንካራ የሆነን ዘለበት በእጁ ጨብጠዋል። ለንፊሳመ ለሃ፣ ምንም አይነት መበጠስ የሌለው ጀነት ሊያደርሰው የሚችልን ዘለበትን ይዟል አለ። ምን አይነት ሰው? በጣዖት የሚክድ አለ ሲጀምር ጌታችን አላህ። ቀጥሎ ደግሞ በእኔ የሚያምን አለ። ስለዚህ በአላህ ለማመን በጣዖትም መካድ ያስፈልጋል ማለት ነው። በአላህም ማምናለው በጣዖትም ማምናለው አይሰራም። አላህንም አላምንም ጣዖታትንም አላምንም አይሰራም።
የሚሰራው የትኛው ነው? አላህን ማመን ከሱ ውጭ ባለው ደሞ ጣዖታት መካድ። فمن يكفر بالطاغوت ويؤمن بالله ناله بطاغوتات كدو باندو جيتا با الله يميامن سو فقد استمسك بالعروه الوثقى تنكرى يهونن زلبت جنت لي ادرسو يميچن لم انفصام لها من مبتس ليلون نجر بجو يزوال چبطوال والله سميع عليم الله باباروچو گداي نگگراچون سمي ሁኔታቸውን አዋቂ የሆነ ነውና ይላል። ሁለቱ የላ ኢላሀ ኢላላህ ሩክኖች ነፍይና ኢስባት እዚህ አያት ውስጥ ተገልጸዋል ማለት ነው። በሌላም ስፍራ ላይ እንደዚሁ አባታችን ኢብራሂም አለይሂ ሰላም ለህዝቦቹ ከተናገረው ንግግር ይሄንኑ መረዳት ይቻላል። ምን አለ ኢብራሂም አለይሂ ሰላም? ወኢዝ ቃለ ኢብራሂም ለአቢሂ ወቀውሚ ኢብራሂም ለወላጅ አባቱና ለህዝቦቹ እንዲህ ባለ ጊዜ አስተውስ ይላል። ለኛ ነው እንግዲህ ማስተዋሻነቱ። ምን ብሏቸው ነበር? ህዝቦቼ ሆይ አለና ኢነኒ ባራ አለ እኔ የጸዳሁ ነኝ አለ ተቃዋሚ ነኝ አለ ምን ከመያደርጉት ሚማ ተዕቡዱን እናንተ ከመትገዟቸው ጣዖታት እኔ የጸዳሁ ነኝ አላመልክም አለ። ከነሱ ባራ ማድረጉን አወጀ መጀመሪያ። ጣዖታውያን ማህበረሰቡን አልደግፋችሁም ከመታመልኳቸው የሐሰት አማልክቶች የጸዳሁ ነኝ ነገር ግን በችግር ሰዓት እነሱም ቢሆኑ ጣዖቶቻቸውን ትተው አላህን ያመልኩ ነበርና እኔ እናንተ ከመትገዙት ነገር የጸዳሁ ነኝ ሲል አላህንም ማይገዛ ነው ብለው እንዳያስቡ ኢለልዚ ፈጠረኒ ያለ ያ የፈጠረኝም ብቻ ሲቀር አለ እሱን ግን አመልኳለሁ እገዛዋለሁ ከዛ ውጪ ግን እናንተ በመታጋሩት በጣዖታቶቹ ክጃለሁ ነፃ ነኝ አለ። አላህን እንደሚያመልክ ቃል ኪዳን ገባ። ከአላህ ውጪ ያሉትን እነሱ ሲያመልኳቸው የነበሩ የሐሰት አማልክቶችን ደግሞ እኔ ባራ ነኝ ከዚህ የጸዳሁ ነኝ ነው ያለው። ስለዚህም ሁለቱ የላ ኢላሀ ኢላላህ ሩክኖች በዚህ አያት ውስጥም ተካተዋል ማለት ነው። እንደዚሁም በሌላ አያት ላይ ጌታችን አላህ ስለ ሁድ አለይሂ ሰላም ይነግረናል። ሱረቱ አልአራፍ ቁጥር 7 ላይ ሁድ አለይሂ ሰላም ህዝቦቹን ወደ ላ ኢላሀ ኢላላህ እንደጠራቸው እናውቃለን አይደል? ያ ቀውሚ ምንድነው ያላቸው? ያ ቀውሚ ዕቡዱላህ ማለኩም ሚን ኢላሂን ገይሩ ህዝቦቼ ሆይ አላህን ተገዙ ከሱ ውጪ ሌላ የሚመለክ አምላክ የላችሁም ባላቸው ጊዜ ህዝቦቹ ምንድን ነበር ከዚህ ጥሪ የተረዱት? ከዚህ ላ ኢላሀ ኢላላህ ነፍይና ኢስባት ነው እነሱ እንኳን የገባቸው። ስለዚህ ምን አሉት? قالوا اجئتنا لنعبد الله وحده አንድ አላህን በብቻኝነት እንድናመልከው ነው ይሄን ጥሪ ይዘህ የመጣው? ወነዘረ ማ ካነ يعبد اباؤنا አባቶቻችን ደግሞ ሲያመልኳቸው የነበሩ የሐሰት አማልክቶችን እንድንተዋቸው ነው ወይ? ያ ከሆነ አንቀበልም ማለት ሁለት ነገር እንደጠራቸው ገባቸው ማለት ነው። አላህን በብቻኝነት ማምለክ ከሱ ውጪ ያለ አምልኮ በጠቅላላ ደግሞ ጣዖት መሆኑን በማመን ከጣዖት አምልኮ ራስን ማራቅ ማለት ነው። ስለዚህም ላ ኢላሀ ኢላላህ ነፍዩን ወኢስባት ላ ኢላሀ ኢላላህ አላህን በብቻኝነት ማምለክ ከሱ ውጪ ያለ አምልኮ በጠቅላላ ጣዖት መሆኑን በማመን ከአላህ ውጪ ሌላ ማንንም አናመልክ። ነብይ እንደ ነብይነቱ በደረጃው ይከበራል። መላእካ እንደ መላእካነቱ በደረጃው ይከበራል። ወልይም እንደዚሁም ሸይኽም እንደ ደረጃነቱ ይከበራል ማለት ነው። ይሄ ክብር ግን ወሰንና ድንበር አልፎ ትላንት አላህን ስንማጸንበት በነበረው ቋንቋ ዛሬ ግን ወልይን አንማጸንም ማለት ነው። ትላንት የችግራችን ደራሽ አላህ ከሆነ ዛሬም የሚደርስልን ጌታ አላህ ነው። እሁድ ለት ለችግራችን የደረሰው አላህ ከሆነ ኢስነይን ላይ የምንጠራው ሰው የለም ማለት ነው። የእሁዱ ጌታ ሰኞም ላይ በሰራ ነውና ኩለ የውሚን ሁወ ፊ ሻአን ሁሌም በሰራ ላይ ነው። ሰኞ ላይ የተለመነው ጌታ አላህ ማክሰኞ ላይ ተረስቶ አብሬት ሼክ ብለን የምንጠራ ከሆነ የት ሄደ ይሄ ጌታ የሚል ጥያቄ ልነሳ ነው። የሰኞ ጌታ በማክሰኞ ይሰራል። በማክሰኞም ከተለመነ አላህ ሮብ ላይ የሚጠራው እሱ ነው። ሮብ ላይ ልባችን ወደ ሼክ አብዱል ቃድር አልጀይላኒ رحمه ረህመተን ዋሲአ አይዞርም። እሳቸው ኢራቅ ነው ያሉት፣ እኛ ኢትዮጵያ ነን። እሳቸው የሞቱት የዛሬ 1000 ዓመት አካባቢ ነው፣ እኛ ዛሬ ሐይ ነን። ነገር ግን ድሮም ያለ ወደፊትም የሚኖር የማይሞት ሁሉንም ስፍራ በእውቀቱ የከበበ ጌታ አላህ ስላለ በማክሰኞና በሰኞ የተለመነው አላህ ሮብ ላይም አላህ ብቻ ነው የሚለመነው። ሙስሊም ህይወቱን በጠቅላላ ከጌታው ጋር ሊያደርግ ይገባል። በእኛ ልብ ላይ መንገስ ያለበት አላህ ብቻ ነው። ኢባዳ የተባለ አምልኮ የተባለ ነገር በጠቅላላ ለአንድ አላህ ነው። በችግር ሰዓት ድረስልኝ የምንለው እሱን ነው። በደስታም ጊዜም ችግሩ ሲወገድ አልহামዱሊላህ የምንለው እሱን ነው። አላህ ለኛ አንድ ነገር ሊያደርግልን ከፈለገ አጋርን አይሻም ማለት ነው። ብቻውን እንደፈለገ ማድረግ ይችላል። ከስሞቹ መካከለ አንዱ አስሰመድ አይደለም እንዴ? አላሁ ሰመድ ማለት ምን ማለት ነው? ለፍጡራን ሁሉ ደራሽ የሆነ ማለት ነው።
ለፍጡራን ሁሉ እኛ ሁላችንም ወደ አላህ ነው የምንፈልገው ሱረቱ ፋጢር ላይ እንደነገረን ያ አዩሃናስ አንቱሙል ፉቃራኡ ኢላላህ ነው ያለው ሁላችሁም ወደ እኔ ከጃይ ናችሁ ድሃ ናችሁ ነው ያለው والله هو الغني እኔ ግን ከናንተ የተጣቃቃሁኝ ነኝና ስለዚህም ሁላችሁም ወደ እኔ ከጃዮች ናችሁ ይላል ተቅለል ለማድረግ እንግዲህ ምንድነው በጥቅሉ ላ ኢላሀ ኢላላህ উম্মቶች ነን ብለን እስካመንን ድረስ አንደኛ ላ ኢላሀ ኢላላህን ትርጓሜውን ማወቅ አለብን እኔንም ጨምሮ ኡስታዞቻችን ስር ሆነን ማዕናውን ሹሩጦቹን አርካኑን ነዋቂዶቹን ያው ሰዓት ስለሌለን ነው ላ ኢላሀ ኢላላህን የሚያፈርሱ ተግባራትንም መማር መቻል አለብን ሁለተኛ ደግሞ በህይወት ዘመናችን ልንኖረው ይገባል በተግባር ላ ኢላሀ ኢላላህ ሰው ሆነን በተግባር ላ ኢላሀ ኢላላህን መኖር አለብን በሶስተኛ ደረጃ ደግሞ እንደ ዚክር ልንለውም ይገባል مرحبا እና በሶስተኛም ደረጃ ላ ኢላሀ ኢላላህን እንደ ዚክር ሁሌ ልንደጋግመው ይገባል ማለት ነው ያው ኢንሻአላህ የአዛን ሰዓት ስለደረሰ አዛን ካለ በኋላ ትንሽ ደቂቃ እንጨምራለን ማለት ነው مرحبا ያው ተመልሰናል አሁንም እናየው እንግዲህ ባለን ቀሪ ሰዓት ውስጥ ስለ ላ ኢላሀ ኢላላህ መስፈርቶች የተወሰኑትን በማንሳት ነው ቀደም እንዳልኳችሁ እንግዲህ ወደ 7 የሚደርሱ ምሳሌዎችን በመጥቀስ ላ ኢላሀ ኢላላህ ደረጃው ምን ያህል ታላቅ እንደሆነ የተለያዩ ማስረጃዎችን አይተናል ቀጥለን ደግሞ ስለ ማዕናው አጥር ያለ ቆይታ አድርገናል ስለ ትርጓሜው ማለት ነው አሁንም እናየው መስፈርቶቹ ምንድናቸው ነው አንድ ሙስሊም ላ ኢላሀ ኢላላህ ብሎ ከመሰከረ በልቡም ካመነ ሊያሟላቸው የሚገቡ መስፈርቶች ምንድናቸው የሚለውን እንመለከታለን ማለት ነው ከመስፈርቶቹ መካከል አንደኛው ምንድነው በላ ኢላሀ ኢላላህ ስም ይካተተው አሽርጡል አወል العلم بمعناها نفيا واثباتا አሁን እንዳየነው ማለት ነው የላ ኢላሀ ኢላላህን ማዕና በአግባቡ ማወቅ መቻል አለበት ማለት ነው እኔ ላ ኢላሀ ኢላላህ উম্মት ነኝ ካለ ህይወቴን መመራው በላ ኢላሀ ኢላላህ ስር ሆኜ ነው ካለ ላ ኢላሀ ኢላላህ ማለት ምስክርነቱን ብቻ ሳይሆን ቃሉን እንደ ዚክር መደጋገም ብቻ ሳይሆን ማዕናውንም ጭምር ማወቅ አለበት ይሄ አንደኛው መስፈርት ነው ሱረቱ ሙሐመድን እንደ ማስረጃ ተመልክተናል ፈዓለም ነው ያለው ፈተከለም አላለም ወይም ፈሽሃድ ሳይሆን ፈዓለም አንሁ ላ ኢላሀ ኢላላህ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ስላለ እውቀት ወሳኝነት አለው ማለት ነው ረሱል ሰለላሁ ዐለይሂ ወሰለም መማተ ወሁወ ያዕለሙ አላ ኢላሀ ኢላላህ ደኸለ አልጀና ስለ ላ ኢላሀ ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እያወቀ በዚሁ እምነቱ ጸንቶ የሞተ ሰው ጀነት ገባ ስላሉ ማዕናውን ልናውቅ ይገባል ከቤተሰቦቻችን በውርስ ስለተቀበልነው ብቻ የመስጂድ ኢማሞችና ኡስታዞቻችን ስለተናገሩት ብቻ ቃሉን መድገም አይደለም ማዕናውንም ማወቅ መቻል አለብን ምክንያቱም ከጀሃነም መዳኛችን ነው ብለናል ቅድም እንዳየነው ከጀሃነም መዳኛችን ጀነት መግቢያችን ከሆነ መልእክቱን በአግባቡ ልንረዳ ይገባል ማለት ነው ሁለተኛው መስፈርቱ ደግሞ ሌላው ምንድነው ከማወቃችን በተጨማሪ አሽርጡ ثاني አልየቂኑ بها ፍጹም እርግጠኛ መሆን በጥርጣሬ ላይ የተገነባ እምነትን አላህ አይቀበልም ላ ኢላሀ ኢላላህን አምነን سنቀበል ላ ኢላሀ ኢላላህን سنኖረው ላ ኢላሀ ኢላላህ በሚያመላክተው ነገር እርግጠኛ ሆነን መሆን አለበት መጠራጠር የማን ባህሪ ነው የሙናፊቆች ባህሪ ነው ልክ በአኺራ ጉዳይ ላይ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም እንዳሉት በመናልባት የተገነባ እምነት መናልባት ላይ የተመሰረተ አቂዳ አላህ ዘንድ ተቀባይነት የለውም የቂን ያስፈልገናል ምክንያቱም ርግጠኝነት የአማኞች ባህሪ ነውና አላህ አማኞችን ሲገልጻቸው በሱረቱ አልአንፋል ላይ ኢነመል ሙእሚኑን ይላል እውነተኛ አማኞች ማለት الذين امنوا بالله ورسوله انزيا بالله جهتنت بنبي محمد صلى الله عليه وسلم نبينت يامنوا ناتشو يلنا كما مناتشوم غن لغن ثم لم يرتابوا بذيه امنتاچو يالتطراطرو نو ميلو يقين يالاتشو ناتشو انزيهنم سلا اخره يالاتشون غنزابي سيجلصاچو سوره البقره لاي متقينوچن معناتنو ምንድነው የሚለው والذين يؤمنون بما انزل اليك وما انزل من قبلك وبالاخره هم يوقنون
ወደ አንተ በተወረደው ቁርአን የሚያምኑ ናቸው። ካንተ በፊት በተወረዱት የነቢያት መጻሕፍት እንደ ተውራት፣ ዘቡር፣ እንጂልና ሌሎች የነቢያት መጻሕፍትንም አምነው የሚቀበሉ ናቸው። በመጨረሻው ዓለም ደግሞ እርግጠኛ የሆኑ ናቸው ነው የሚለው። የተጠራጠሩ ሳይሆኑ ከሞት በኋላ ዳግም መነሳት እንዳለ በጌታ አላህ ፊት ቆመው አላህ እንደሚተሳሰባቸው የቂን ያላቸው ናቸው ሙተቂኖች ብሎ ገልጿቸዋል። እኛም በላኢላሃ ኢላላህ እምነት እንኖራለን ካለን ማዕናውን ማወቅ ብቻ ሳይሆን በሚያመላክተው ነገርም እርግጠኛ ልንሆን ይገባናል ነው። ይሄን በተመለከተ ብዙ ሐዲስ ተነግሯል። ከነዚህ መካከል አቢ ሁረይራ رضی الله عنه ሲናገር ምን ይላል? قال